በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ ሁለት በዚህች ቀን መኑፍ ከሚባል አገር ቅድስት አትናስያ አረፈች። የዚህችም ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሐሳብን አሰበች። ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራዋም ይወዷት ነበር። ከዚህም በኋላ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ሥራ መለሱትና ኃጢአትን አብዝታ ትሠራ ጀመር። በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳን ዘንድም ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ አጺርንም ጠርተው ስለ እርሷ የሆነውን ነገሩት። አስቀድማም ከእነርሱ ጋር በጎ ስለ ሰራች ወደ እርሷ ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ አጺር ተነስቶ ሄደ። አትናስያ ወዳለችበትም ቦታ አደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪያት አላት። በነገረቻትም ጊዜ ለረከሰ ሥራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሆና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበረ። በሞት ጥላ ውስጥ ብሄድም እንኳን ክፉን አልፈራውም፣ አንተ ከእኔ ጋር ነህና። ከእርሷም ጋራም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ አለችው። እርሱም ሰይጣናትን በላይሽ ሲጫወቱ አየኋቸው። ክብር ይግባውና ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስን ለምን አሳዘንሽው? የቀድሞ በጎ ሥራሽን ስትተሽ ወደ ጥፋት ሥራ ተመልሰሻልና አላት። ቃሉንም ሰምታ ደነገጠችና ተንቀጠቀጠች። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎን አላት። እርሷም ወደምትሄድበት ከአንተ ጋር አውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜም ፈጥና ተነስታ በኋላው ተከተለችው። ከገንዘቧም ምንም አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚህ አረፍ ብለሽ ተኚ፣ እኔም ወደዚያ ሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱ እኩሌታም ሊጸልይ ተነሳ። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶም አየ። የእግዚአብሔርን መልአክ የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄደ። ሙታም አገኛት። እጅግም አዘነ። ስለ እርሷ የሚያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔርን ንስሐን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህም በኋላ ሄዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርንም አመሰገኑት። በእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ አይማረን ለዘላለሙ አሜን። ሰላም ለአትናስያ ለተልዮ ክርስቶስ ፌማ በምክረ ዮሐንስ አጺር ዋኮ ከማ ሶበመነነ ታለመ ወገደፈ ትርሲ ተዘማ ነፍሳ ወሰዱ መላእክት እንዘያሃልው በዜማ በዕለት አይረፈት ዮም እምህማም ወጻማም። በዚህችም ቀን የሰማያት ደሚናና ሰማዕታት የሆኑ ወንድሞቹ መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። በዚህችም ቀን ከነገስታት ወገን የሆነች ቅድስት ኢዮጵራክሲያ አረፈች። የእርሷም የአባቷ ስም ኢጣጎኖስ ነው። የንጉሱም አማካሪ ነበረ። የእናቷም ስም ኢዮጵራክሲያ ነው። እነርሱም ደጎች ነበሩ። ጾምና ጸሎትንም ወደ እግዚአብሔር የሚያቀርቡ ነበሩ። ይህችንም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራክሲያ ብለው ጠሯት። ከጥቂት ጊዜ በኋላም አባቷ አረፈ። እድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት።
ይህችም ቅድስት ደናግሉ ሲያገለግሉ አይታ ስለምን እንዲህ ደክማችሁ ትሰራላችሁ አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናይትም ሂዳ ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናይቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖች በኋላ እናቷ አረፈችና ቀበሯት። ከዚህም በኋላ ቅድስት ኢዮጵራክሲያ የምንኩስናን ልብስ ለበሰች። በጾም በጸሎትና በሰጊድም ተጋድሎን ጀመረች። በየሰባት ቀንም ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ። ወደ ውሃ ውስጥም እርሷን የሚጥልበት ጊዜ ነበረ። እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜ ነበረ። የፈላ ውሃን በላይ የሚያፈስበት ጊዜ ነበር። ነገር ግን ምንም ምን የጎዳት የለም። ለደናግሎችም ስታገለግል ብዙ ዘመናት ኖረች። ምንም አትታክትም ነበር። በምድርም ላይ አትተኛም፣ መላዋን ሌሊት ቁማ በጸሎት ታድር ነበር እንጂ። ከገድሏ ጽናትም የተነሳ ደናግሉ እስከሚያደንቁ ድረስም 40 ቀን ቁማ ትፈጽም ነበር። ከዚህም በኋላ ጌታችን በሽተኞችን በማዳን አጋንንትንም በማስወጣት የእውሮችንም ዓይን በመግለጥ የአንካሶችንም እግር በማስተካከል ድንቆችንና ተአምራቶችን በእጁ አገለጠ። ዲያቆናዊት ኢዮኤልያም ለኢዮጵራክሲያ መጻሕፍትንና የምንኩስናንም ሥርዓት አስተማረቻት። በሥራም ሁሉ ትሳተፋት ነበር፣ እጅግም ይፋቀሩ ነበር። እርሷም ሰማያዊ ሙሽራ ወዳለበት የመንግሥት አዳራሽ የማያልቅ ተድላ ደስታም ወዳለበት ኢዮጵራክሲያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግር ነገረቻቸው። ወደ እርሷ ሲሄዱም በትኩሳት በሽታ ታማ አገኟት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷም መቃብር ውስጥ ቀበሯት። ወዳጇ ኢዮኤልያም ወደ መቃብሯ ሄዳ ጸለየችና በሶስተኛው ቀን አረፈች። ከእርሷም ጋር ተቀበረች። እግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ደናግል ጸሎት ይማረን፣ በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም ለኢዮጵራክሲያ እንታራይፍና ከመታሰፍ በገር ሀያላነ ደ ዋማኩሰላ ጸላይ እስከበዛ ደማ ተክ ወንዘ ታሰጋብ እንዝርወት እንተታጭብፀ ሶበሳላ አሃት አቤታቴወ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 በዚች ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘዓምድ አረፈ። በዚችም ቀን ከመንግስት ወገን የሆነች ሶፊያ አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምን ለተጠምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጠሪቀ መለት ውኩበ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት፣ ጻድቃን፣ ደናግል፣ አሐዱ መነኮሳት፣ ቴራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማ